በድጋሚ ጤና ይስጥልን። አሁን ደግሞ ወደ ዝርዝር ዜናዎች እናልፋለን። የአድዋ ድል ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካ የይቻላልን ስነ ልቦና ያጎናጸፈ ነው ሲሉ የኢትዮጵያ አንድነት አርበኞች ግንባር ሊቀመንበር አቶ ትዋት ፓልቻይ ገለጹ። አቶ ትዋት በህወሓት አገዛዝ የኢትዮጵያን ታሪክ በማደብዘዝ የጠላትን ተልዕኮ ለማሳካት ጥረት ሲደረግ እንደነበረም አስታውሰዋል። ኢየሩሳሌም ሀረገወይን ዝርዝሩን ይዘዋለች። በኤርትራና በሱዳን ጠረፋማ አካባቢዎች ሽምቅ የትጥቅ ትግል ሲያካሂዱ የቆዩት የኢትዮጵያ አንድነት አርበኞች ግንባር ሀገራዊ ለውጡን ተከትሎ ሰላማዊ ትግል ለማድረግ ወደ ኢትዮጵያ መግባቱ ይታወቃል። የግንባሩ ሊቀመንበር ትዋት ፓልቻይ 125ኛውን የአድዋ ድል በዓልን አስመልክቶ ከኢዜአ ጋር ቆይታ አድርገዋል። አቶ ትዋት ኢትዮጵያ አንድነቷና ሉዓላዊነቷ አስጠብቃ እስካሁን እንድትቆይ አድዋ ትልቅ መሰረት ጥሏል ነው ያሉት። ጀግኖች አርበኞች በኋላ ቀር መሳሪያ በከፍተኛ ወኔና በሀገር ፍቅር ስሜት ዘመናዊ መሳሪያ የታጠቀውን ወታደር በማሸነፍ ዓለም የማይረሳው ደማቅ ታሪክ መጻፋቸውን አውስተዋል። ይህ የድል ታሪክ ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካ የይቻላል ስነ ልቦና ያጎናጸፈ መሆኑንም ነው የተናገሩት። ለኢትዮጵያ ሕዝብ ብቻ አይደለም፣ በአጠቃላይ በዓለም ያስመሰከረው ትምክህተኞች ነጮች በጥቁር ኃይል ሊሸነፉ እንደሚችሉ የአድዋ ድል ያስመሰከረ ነው። በዚህ መሰረት እንግዲህ አብዛኛው የቅኝ ተገዢ የነበሩ ኃይሎች በነበራቸው የስነ ልቦና አመለካከት የነጭን ሰራዊት ማሸነፍ አይቻልም የሚል አመለካከት ስለነበረ የነበረው አማራጭ አሜን ብሎ የመገዛት ጉዳይ ነው ያለው። ስለዚህ ይህ ድል ለአፍሪካም ብቻም አይደለም፣ ለሶስተኛ ዓለም አገሮችም ጭምር ቢሆን ከነጻነት እንዲወጡ ያደረገው ኢትዮጵያውያን በዚህ አይነት መልክ ከቻሉ እኛ ምን እንችላለን ብለው ያደፋፈራቸው የአድዋ ድል ነው። ኢትዮጵያውያን ምንም አይነት ችግር ቢኖርባቸው በሀገር ሉዓላዊነት ጉዳይ ግን በጋራ ይቆማሉ ያሉት አቶ ትዋት ይህ ታሪክ ከትውልድ ትውልድ መተላለፍ አለበት፣ ቢሆንም የህወሓት አገዛዝ አደብዝዞታል ብለዋል። ይህም የህወሓት አመራሮች የኢትዮጵያን መሰረታዊ ታሪክ ከማደብዘዝ ባለፈ የጠላቶችን ተልዕኮ ለማስፈጸም ሲሰሩ እንደነበር ማሳያ ነው ሲሉ አንስተዋል። ኢጣሊያን ግን ኢትዮጵያ የሚለውን ስም ለማጥፋት ያኔ ኢትዮጵያን በወረረችበት ጊዜ በዚህ በአድዋ ጦርነትም ይሁን በውጫሌ ኢትዮጵያን ለአምስት የአስተዳደር የብሔር ቀጠናዎች ነው የከፋፈሏት። በደቡብ አፋርንና ሶማሌ ጨምሮ በሶማሌ በኦሮሞና እና በአማራ ነው። እንግዲህ ወያኔ ያሻሻለው ነገር ቢኖር ከአምስት ወደ ዘጠኝ ማሻሻሉ ነው። ይህ ደግሞ የነበረውን ተልዕኮ በብሔረሰብ ሽፋን አዘል በሆነ ሽፋን ማዋቀሩ ካልሆነ በስተቀር ያንኑ በትክክል የሚያረጋግጠው የደመኛ ኢትዮጵያ ጠላቶች ተልዕኮ ሊሳካ የሚችልበት መልክ ኢትዮጵያውያን በኢትዮጵያዊነታቸው እንዳይኮሩ፣ በታሪካቸው እንዳይኮሩ፣ በማንነታቸው እንዳይተማመኑ በአካባቢያዊ በወንዝ ልጅነት፣ በመንደር ልጅነት፣ በጎሳ በመሳሰሉት እንዲከፋፈል የተፈጠረ መዋቅር ነው። የኃይል ትምክት የትም እንደማይደርስ የአድዋ ድል ትልቅ ማሳያ ነው ያሉት አቶ ትዋት በተለይም ወጣቱ ትውልድ ታሪኩን በሚገባ በመረዳት አንድነቱን አስጠብቆ የተሻለች ሀገር የመገንባት ኃላፊነቱን እንዲወጣ ጠይቀዋል። ኢትዮጵያውያን ለሉዓላዊነታቸውና ለአንድነታቸው ሕይወታቸውን ጭምር ቤዛ ያደረጉበት ስለሆነ ይሄ አይተኬ ድል ነው። የዚህ አይነት አስተሳሰብ ለተተኪ ትውልድ እንዲሄድ ማድረግ ነው። 125ኛው የአድዋ ድል በዓል አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ሀሳብ ነው የሚከበረው።